እወዳታለሁ የምር። በመከራ ራሷን ያጸዳችን ልጅ ወደ ቆሻሻ ህይወት ስትከታት ዝም ብዬ የማይመስለው ከልቤ ጥልቅ በመነጨ ፍቅር እወዳታለሁ። የራስ ጉዳይ ነው የራስ ጉዳይ። እኔ ባንቺ ጦስ እስር ቤት ተወርውሬ አንቺ ከቦይፍሬንድ ተብዬሽ ጋር መጨፈር መዝለል ነው መስዋዕትነት? ሲፈጥሩ አንተ ክፉ ወላሂ። ሰላም ሰላም። ፊት ለፊት አይኔን እያየሽ ነገር በጭስ ተደብቄ ግሩም ኤርሚያስ፣ አዚዛ አህመድ፣ ሰላም ተስፋዬ፣ ፍጹም አስፋው። እሷን ስጠብቅ ራሴን አጥቻለሁ። ዛሬ እሷ መጣለች፣ እኔ ግን በጭስ ተደብቄ ተፈቻለሁ። በጭስ ተደብቄ በጭስ ተደብቄ